እጆቼን እሳት ውስጥ ከትቼ ባነድም ቁርጥምጥም ቁርጥምጥም ገላ ሲነካካኝ ሰሞኜ ቅልጥልጥ ትርትር ድንግጥግጥ። አዲስ አበባ ተወልዳ ያደገችው የማርያም ቸርነት ቤተሰቦቿ ይጠቀሙበት የነበረውን የቁልምጫ ስም ለመድረክ ስሟ መጠሪያነት መርጣ የማ ተብላለች። የማ የተለያዩ የእንግሊዘኛ ዘፈኖችን ማዳመጥና ማዜም ጀመረችው በልጅነቷ እንደነበረ ትናገራለች። በጊዜ ሂደት ድምጻዊ የመሆን ፍላጎት እንዳደረባት የምትገልጸው የማ ሸራተን አዲስ ሆቴል በሚገኘው ኦፊስ ባር ውስጥ ከሚሰሩ የሙዚቃ ባንዶች ጋር ተቀላቅላ ስራ መጀመሯንም ነው የምታስታውሰው። ከአዲሱ አልበማ አዘጋጅ አቀናባሪና የሙዚቃ መምህር ኢዮኤል መንግስቱ ጋር የተገናኘችውም ስራ ከጀመረች ከሶስት ወራት በኋላ ነበር። ስሜተስሱ ነኝው አሰው ቆለኛ ተራራናት ወጣ አፍቅሬ ደገኛ ደመናው ቁልቁል አዘቅዝቅ ያየው ፀሐይ ሳትጋረድ ይበርደኛል ምነው ናልኝ መሞቴ ነው ቆለኛ ነኝና አረ ስሜት እቶናማው ፍቅር። ከሰባት በላይ ትላልቅ ሙዚቀኞች የተሳተፉበትና ረጅም የዝግጅት ጊዜ ነው የወሰደው የደጋሰው የሙዚቃ አልበም ተጠናቆ ሲለቀቅ በጥቂት ቀናት ውስጥ ከባለሙያ እስከ አድማጭ ሙገሳ ተችሮታል። አድናቆቱ የሙዚቃ ቅንብሩን፣ አቀራረቡን፣ ግጥምና ዜማው ላይ ብቻ ያተኮረ ሳይሆን ድምጻዊቷን ካንጋፋ ኢትዮጵያዊት የሙዚቃ ሰው እጅጋየሁ ሽባባው ጂጂ ጋራ ያመሳሰለም ነው። የማን የጂጂ ታናሽ ወይም የጂጂ ደቂቅ ሲሉ ያደነቁም አሉ። የማ አልበሙ በተለቀቀ በጥቂት ቀናት ውስጥ ያገኘችው ይህ አድናቆት እንደከበዳት ከአሜሪካ ድምጽ ጋር በነበራት ቆይታ ተናግራለች። ተጽዕኖ አሳድራብሻለች ለሚለው እሱን ለመመለስ ይከብደኛል። ማለት ጂጂን ማዳመጥ በደንብ የጀመርኩት ላይቭ ሙዚቃ መጫወት ከጀመርኩ ከወራቶች በኋላ ነው እና ከዛ በፊት ብዙ ጊዜ ነው ጅማሬ የነበረው በእንግሊዘኛ ሙዚቃ ነበር። እንግሊዘኛ ሙዚቃ ነው ማዳመጠው መዘፍ ነው የነበረው። ከባድ አስተያየት ነው። ለምን ትልቅ ሙዚቀኛ ናት ጂጂ እና በሷ መለካት ራሱ በጣም ከባድ ነው ለኔ። በጣም ነው ማከብራት፣ በጣም ነው መውደድ። ትልቅ ናት እና እኔ ይገባኛል የሚለውን ሁላ አላስብም፣ ግን ለኔ ትልቅ ክብር ነው። በጣም ትልቅ ክብር ነው። እጅግ በጣም ትልቅ ክብር ነው ለኔ። የማ በልጅነቷ የተገራው ድምጿ የሙዚቃ አቅሟን የተረዳ ባለሙያ እጅ ላይ የጣላት በጊዜ ነበር። የደጋሰው አልበም አዘጋጅ አቅራቢና አዋሃጅ ግጥምና ዜማ በመድረስ እንዲሁም ደግሞ አልበሙን ለህትመት ያበቃው የያሬድ ሙዚቃ ትምህርት ቤት ዳይሬክተር ኢዩኤል መንግስቱ ከየማ ጋር የተዋወቁበትና የአልበሙ ዝግጅት የተጠነሰሰበትን ሂደት አጋርቶኛል። እኔ የምጫወትበት የሙዚቃ ባንድ ውስጥ አጋጣሚ ከኛ ጋር ተጫወት የነበረች አንድ ሌላ ድምፃዊት ወደ አሜሪካ ሙቭ አረገች እና ግን አጋጣሚ የማርያም ጓደኛ ስለነበረች ሸራተን ከሚጫወትበት ቦታ እኔ ወደ ምጫወትበት የነበረው ራማዳ ሆቴል ይዛት መጣች። ከዛ ትውቃችን በዛ ነው የጀመረው። እንግዲህ መጀመሪያ ሳውንድ ቼክ ላይ አስታውሳለሁ፣ ወደ 11 ሰዓት ተኩል ወደ 12 ሰዓት አካባቢ ይመስለኛል ሳውንድ ቼክ ላይ ነው ይዛት የመጣችው እና ድምፃን ሰማ ነው ኢምፕረስ አድርገኝ ዋው አልኩ። ከዛ ያው መታወቅ መጣ። ሪሄርሳል ወይም ጥናት ላይ መገናኘት ጀመርን። ለመጀመሪያ ጊዜ ግን እንደ ቀልድ ነው፣ ሲሪየስም አልነበረም። እንዲሁ ስናጠና የምናጠናውን ነገር ሪከርድ እናደርግ ነበር እና እስቲ አንድ ዘፈኝ ዘፈኝ ብያት የጋሽ ግርማ በየነን እንደርጎ የነጡት የሚለውን ሙዚቃ በማይክ ዝም ብለን በቃ ቀለል አድርገን ተጫወተችው። በጣም ይደንቅ ነበረ፣ በጣም ይገርም ነበረ። አውትፑቱ በጣም ይገርም ነው። ከዚህ በፊት ደጋግሜ ብያለሁ፣ ልክ ብዙ በጣም አንዳንድ ሰው በጣም ጎበዝ ዘፋኝ ሆኖ ሪከርዲንግ ላይ ግን ጥሩ ላይ መጣ ይችላል ሲቀዳ ሲሰማ። የማ ላይቭም ጥሩ ነበር የሰማሁት። ከዛ ሪከርዲንጉ ላይ ደግሞ በጣም ጭራሽ በጣም በቃ ወደፊት ሄደ፣ ከላይቭም በላይ በጣም ወደፊት ሄደ። ልክ በምስል ፎቶጀኒክ እንደምንለው ነው የሆነው እና የመጀመሪያው ሞመንት ድምጿን የሰማሁበት ሞመንት ያ ነው እና ታለንቷንም በደንብ የበለጠ ሰርች እንዳደረግና እንዳይ የጋበዘኝ አጋጣሚ ያ ነው። የማ እንደ ጀማሪነቷ ብዙ ገቢን ሊያመጣ ወደሚችል የገበያ ስራ ላይ ትኩረት ሳታደርግ
የተለያዩ ሀገር በቀል ድምጾችና ሙዚቃዎች ላይ ለመስራት እንዲሁም ለመመራመር ፍቃደኛ በመሆኗና በታታሪነቷ ከሙዚቃ መምህር ኢዩኤል መንግስቱ አድናቆት ተቸራታል። ለሁለት አመታት ለተጠጋ ጊዜም ለስራው ከፍተኛ የሆነ ትጋት ማሳየቷንም ጨምሮ አድንቋል። ከዛ በኋላ አልበም እንድንሰራ ጥያቄ ያቀረብኩላት፣ ምክንያቱም አሁን የሰራነው አይነት አልበም በተለይ ለመስራት ከሌላ አርቲስት ጋር ቢሆን አይሳካም ወይም ሲጀመርም ሀፕን አያደርግም። ምክንያቱም አብዛኛው አርቲስት ፍላጎቱ ዌል ቴስትድ የሆነውን ወይም በጣም የሚታወቀውን የሙዚቃ ትሬንድ እና ኮሜርሻል የሆነውን ነገር መስራት ነው የሚፈልገው እንጂ እንደዚህ ግጥሙ ጠጠር ያለ የሙዚቃው ሀሳብ ትንሽ ገዘፍ ያለ እና እንደዚህ አይነት ነገር ውስጥ መግባት ይፈራል፣ ምክንያቱም ሪስክ ነው ብሎ ስለሚያስብ እና በዚህ አጋጣሚ የማን በጣም ነው ማመሰግናት ይህን እምነት እኔ ላይ ጥላ ፍቃደኛ ስለሆነች ማለት ነው። እና ከዛ በኋላ ነው እንግዲህ እሷን ታለንት ወደ ፕሮዳክሽን ለማምጣት አሰቡ የመጣው። ምንም እንኳን የማ በደጋ ሰው አልበም ጎልታ ብትወጣም ከዚህ ቀደም ለህዝብ የደረሱ ስራዎችም አሏት። በመጀመሪያ በእንትን ቅኔ ነው ሀገር የተሰኘ ብዙ አርቲስቱን ያሳተፈ ለኮቪድ ጊዜ የተሰራ ሙዚቃ ነበረ። እዛ ላይ የመጀመሪያ ስራዬ ነው። ቀጥሎም አንድ ሲንግል አውጥቼ ነበር በሌላ የሙዚቃ ዘውግ ውስጥ ያለ ማለት ነው። አንድ ሲንግል አውጥቼ ነበር። ከዛ ቀጥሎ ደግሞ ዶቃ የተሰኘ ይሄ አልበምን ከመውጣቱ በፊት ደግሞ አንድ የሰራሁት ለሳውንድትራክ ነው። ዶቃ የተሰኘ ፊልም ላይ ሳውንድትራኩን እኔ ነኝ የተጫወትኩት። የደጋ ሰው ከምዕራብ አፍሪካ ኮራ እስከ ኢትዮጵያዊቱም እንዲሁም የአውሮፓ ሀገረሰብ የሙዚቃ መሳሪያዎች ጥቅም ላይ የዋሉበት ከሙዚቃ ቅንብሩ ለገበያ እስከዋለበት ጊዜ ድረስም ከፍተኛ የሆነ ጥንቃቄ የታየበት ለአልበሙ ማስታወቂያም ዘጋቢ ፊልሞችና ለየት ያለ ድረገጽ የተዘጋጀለት ሲሆን የአልበሙ የጀርባ አጥንት የሆነው ኢዩኤል መንግስቱ ለአልበሙ ከወጣው ገንዘብ ይልቅ ትኩረት እንዲደረግ የሚሻው አልበሙን ልዩ በሚያደርጉት ነገሮች ላይ መሆኑን ይናገራል። እንግዲህ ይህን አልበም ለየት ያደርገዋል ብዬ የማስበው ነገር ብዙ ነገር ነው። አንደኛው ነገር የመሳሪያ ስብጥሩ ነው። የመሳሪያ ስብጥሩ በተለይ ሀገር በቀል የሆኑትን በየትኛውም የዓለም ክፍል ያሉ ፎክ ሚዚክ ኢንስትሩመንት የሆኑትን ሀገረሰብ ይዘት ያላቸው የሙዚቃ መሳሪያዎችን እዚህ ሙዚቃ ላይ ኢንኮርፖሬት ማድረጋችን አንደኛው ለየት የሚያደርገው እሱ ነው። ቅድም እንደተባለው ኮራ ተጠቅመናል። ከምዕራብ አፍሪካ ጊታር ይሁን እንጂ የተጠቀምነው የጊታር ኢንሴንስ የትም ዓለም ላይ ጊታር ነው፣ ግን አጫዋቱ በየዓለም ላይ ያለው የጊታር አጫዋት የተለያየ ነው። አውሮፓ ውስጥ ያለው የጊታር አጫዋት ሌላ ነው። ጃዝ አሜሪካ ውስጥ ያለው አጫዋት ሌላ ነው። አፍሪካ ውስጥ ያለው አጫዋት ሌላ ነው። ለምሳሌ የተዋረግ ካልቸር ወይም የምዕራብና የሰሜን አፍሪካ የሙዚቃ ባህል የሆነውን የተዋረግ የሙዚቃ የጊታር አጫዋት ተጠቅመናል። ካላባሽ በጣም አፍሪካ ውስጥ ፖፑላር የሆነ የባህላዊ የምት መሳሪያ ነው፣ ከቅል የሚሰራ እሱን ተጠቅመናል። አውሮፓ ውስጥ እንዲሁ ፖርቹጊዝ ጊታር የሚሰኝ መሳሪያ አለ፣ ባህላዊ መሳሪያ እሱም እንደዚሁ የክር መሳሪያ ነው፣ እሱን ተጠቅመናል። እና እነዚህ ኢንስትሩሜንቴሽን እነዚህን መቀላቀላችን አንዱ ለየት የሚያደርገው ነገር እሱ ነው። ከሀገራችንም ለምሳሌ ከቤንሻንጉል ጉምዝ ቱም ተጠቅመናል፣ ከጋሞ ዲታ ተጠቅመናል፣ ከደራሼ ማይራ የሚባል መሳሪያ አለ እሱን ተጠቅመናል። እና እነዚህ ለየት የሚያደርገው ጉዳይ ይሄ ነው። ሁለተኛው ለየት የሚያደርገው ጉዳይ ደግሞ እንዳልኩሽ ነው ቅድም፣ ብዙ አርቲስት የማይደፍራቸውን ለምሳሌ ብዙ ሰው የማያውቃቸው ነገር ግን በጣም አድቫንስድ እና ኮምፕሌክስ የሆነ የሙዚቃ እውቀት ያላቸው የባህል ወይም የሀገር በቀል ሙዚቃ መሳሪያ ተጫዋቾች አሉ ወይም ሙዚቀኞች አሉ። እንደ ምሳሌ እንደ አብነት ለምሳሌ የኤዶ ይባላል። የጋሞ እስከ 7 ፓርት ድረስ ሃርመኒ ድምጽ ያለው ወይም ህብረት ድምጽ ያለው ሀገር በቀል እውቀት አለ። እሱ ላይ እንግዲህ እድሜያቸው በግምት 50 በላይ 50-60 ውስጥ ያሉ እናቶች እነሱ ጋር ትልቅ እውቀት አለ እና የእነሱን ተጠቅመናል። ይሄ ለየት ያደርገዋል። አባውዴ ተጠቅመናል፣ ይህም ለየት ያደርገዋል። በተጨማሪ ግጥም ለምሳሌ ከሚታወቁት አሁን እኛ ከምናውቃቸው በኢትዮጵያ የሙዚቃ ኢንዱስትሪ ውስጥ ግጥም በመስጠት በጣም ብዙ ሰዎች ይታወቃሉ። ከእነሱ ብቻ አይደለም የወሰድነው እና ከአይን አለም ሀዞ ከምትባል ጋሞ እንደዚሁ ለጥናትና ምርምር በሄድንበት ወቅት ካገኘናት ከእሷ አንድ ግጥም ተቀብለናል። እና እነዚህ ነገሮች የአልበሙ አይ ቲንክ መለያ ቀለሞች ናቸው። የማና ኢዩኤል በቀጣይ የደጋ ሰው የሙዚቃ ቡድን የተለያዩ የሙዚቃ ጉዞዎች እንደሚኖሩት የጠቆሙ ሲሆን በዋናነት የአልበሙ ዓላማም ሀገር በቀልና ዘመን ተሻጋሪ ስራዎችን መስራት መሆኑን ጠቁመዋል። በቀጣይም የተለያዩ የሙዚቃና የዜማ ሙከራዎቻቸውን እንደሚቀጥሉም አስታውቀዋል። የኢትዮጵያ ሙዚቃ
በተለያዩ አርቲስቶች ኢንተርናሽናል ይሆን እድል አግኝቷል። ለምሳሌ በ1960ዎቹ እና 70ዎቹ በነ ክብር ዘበኛ ባንድ፣ በሚሊተሪ ባንድ፣ በተለያዩቹ ባንድ የኢትዮጵያ ሙዚቃ ዓለም ላይ ፖፑላር ሆናል። በተለይ ኢትዮፒክስ ፍራንሲስ ፋልሴቶ ፐብሊሽ ካረጎ በኋላ የኢትዮጵያ ሙዚቃ በደንብ ዓለም ላይ የሚሰማበት እድል አለ። ቅርብ ጊዜ እንግዲህ ነይ በግሌ ማቆ ደሞ እጅጋየ ሽባባው ነው የጂጂ ዓለም አቀፍ ስራ ነው እና እስካሁንም ድረስ ብዙ እንግዲህ በረጅም አመታት ሆኗል ግን ፍሬሽ ነው ሙዚቃዎቿና ዓለም አቀፍ ሙዚቃ ተሰርቷል በእነዚህ አጋጣሚዎችና አሁንም የኢትዮጵያ ሙዚቃ እንደዚህ ሎካል ሆኖ እንዳይቀር እኛ ብቻ አይደለም ኢንጆይ ማድረግ ያለብን ኢትዮጵያ በሙዚቃው በነሙላቱ ለምሳሌ በነጋሽ ሙላቱ አስተጥቄ ተታወቃለች። ልክ እንደዛ አይነት አላማ ያዘ ኢትዮጵያ ሙዚቃ ወርልድ ዋይድ ተደማጭ ማድረግ አላማ አርገን እየሰራን ያለ ነው እዚህ አልበም ላይ ማለት ነው። የደጋሰው አልበም እንደ ዶክተር እዝራ አባተ፣ ድራመር ተፈሪ አሰፋ፣ የሙዚቃ አቀናባሪ ጆርጋ ስዩም፣ ይልማ ገብረአብ፣ እንድሪስ ሀሰን፣ ጋሞቹና ሌሎች ከፍተኛ የሀገር ውስጥና የውጭ ሀገር ሙዚቀኞችን ያካተተ ስራ ነው። ከአሜሪካ ድምጽ ለተጠናቀረው ዘገባ ኤደን ገረመው ከዋሽንግተን ዲሲ።